በማለዳ ነቅቶ በውቧ ፀሐይ ታጅቦ ስፖርትን ማዘውተር ተመራጭ ቢሆንም ብቸኛ መሆን ግን አይንን አብሮ ያስሮጣል። ያው መጨረሻውም ከአፈር ጋር መደባለቅ ይሆናል። ብቸኛ ነኝ። ብቸኝነቴ ማስተማመን ግን ከብዶኛል። መላ መፈለግ ሳይኖርብኝ ግን አይቀርም። ግን ማንን ላማክር? በየርኩበት በየደረስኩበት ጥንድ ጥንድ ብቻ ነው ማገኘው። በየቱ አይጣቴ እንደተፈረደብኝ ባላቅም ጨንቆኛል። የገዛ ጓደኛዬ እንኳን ሊረዳኝ ፈቃደኛ አይደለም። ጭራሽ ጥንዶችን እያሳየ በእኔ ያሾፋል። ከሱ ጋር ንዝንዝና ንትርክ ከጀመርን ቆይተናል። ዛሬ ግን ከንዝንዙ መሃል አንዲት ቃል ወጣው። ቆንጆ ለምን አትጠቀምም አለኝ። ምንድነው ቆንጆ? ምንድነው ቆንጆ? ዴቲንግ አፕሊኬሽን ነው። በአይነቱ ለየት ያለ ከአዲስ አበባ ሆነው አሜሪካ፣ ዩሮፕ እንዲሁም የተለያዩ የዓለም ሀገራት ላይ ያሉ የልብ ወዳጆን የትዳር አጋሮን አሁኑን ያገኙ። ቆንጆች መገኛ ለማግኘት ወደ ፕሌይ ስቶር በማምራት የልብ ወዳጆን የትዳር አጋሮን አሁኑኑ በፍጥነት ያገኙ። ምክንያቱም ቆንጆ የናንተ ነው። እኔስ ቆንጆ ይናግኝቻለሁ። ቆንጆ